እንግዲህ አገራዊ ሁኔታው አስተማማኝ ሰላም ነው። ክልላዊ ሁኔታው አስተማማኝ ሰላም ነው። ዞናዊ ሁኔታው አስተማማኝ ሰላም ነው። የተረጋጋና መልካም አካባቢ ነው። ቅድም በመሳሌነት ያነሳሁላችሁ ግጭቶችም ከግጭት የዘለሉ አይደለም። ትርጉማቸው ግጭትን ያዘሉ እንጂ ያልተረጋጋ ሰላምን የሚሰጡ አይደለም። ሁኔታ ሲከሰቱ ካልሆነ በስተቀር መርቶ ማወያያቶች እየራቀ ነው ያለው። ይሄ ተከታታይ ቢሆን ጥሩ ነው የሚል ሀሳብ ነው ያለሽ። ሌላ ወቅታዊ ሁኔታዎች ስመጣ እንደተቀመጡ በትክክል ነው የተቀመጡ። አሁን ያለው የወሬ ጦርነት ነው። እዚህ አካባቢያችን ላይ የሚታየው ከፍተኛ የሆነ የወሬ ጦርነት ነው የሚታየው። ኑሯችን ለመቀየር ያው የተሻለ ጥረት እናደርጋለን። ይህ ተጠናክሮ ነው መቀጠል መቻል ያለበት ሚል አስተሳሰብ አለኝ። ነገር ግን ከአንድ ዜ ሁለት ዜ በተደጋጋሚ በፈታሁት ችግር ይች ሀገር ወዳልሆነ ጦስ እየገባች ነው። ይህ ነገር ቆም ብሎ ሊታሰብበት ይገባል። እናንተ የበላይ አመራሮች ከነገራችሁን እኛ ቀጣር ግን የናፍሳደር እንይዘዋለን። አሉባልታ ከሚዋረው ጀምረን ማለት ነው። ይህ ግን ዘላቂ ነው የሚለው ወደ ኋላ ዞር ስታየው ዘላቂ አይደለም በእርግጠኝነት ማለት ነው። ባለፈው አፈን ያዝነው ቆመ፣ አሁንም ነገ አፈን እንይዘዋለን ይቆማል። ዘላቂ ነው የሚለውን ነገር አስተሳሰብ ይዘው ስተር ግን ዘላቂ አይደለም።